نصيحة إسلاميك ميديا، نصيحة إسلاميك ميديا، سبسكرايب. السلام عليكم ورحمة الله وبركاته. وده جو تشيل تسوق تشيل دمنا مش هتشيل سمار سكي جوا جوا بقول إن شاء الله بارك الله فيكم سمار. يسمعك السلام عليكم. عندما تلبن بدل سنة السماء بدل عدو الكل. نعم ماما يسمعك بسيني يكون ماشي السلام عليكم كلاتكم مسكي تشارج ماي من شهر ارغوت ان شاء الله بارك الله فيكم سالي السلام عليكم مولي جوجو يا في السلام عليكم كلاتكم السلام عليكم مسكي شهر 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 ارغوت سلام يا لو راجوتي بيتسوتشي مسلم وندموشي توي سلام السلام عليكم الناس دومي كريستيانو من تكتاي وندموشي وراجوتي زي جس لي بملك من التوق نانتنم سلام يا لو كلاتشون سلام يا لو بوجه مغرس متجني كلو إن البرنامج ملي وتشم شرادر قلني إن شاء الله بارك الله فيكم ملي وتشم شرادر قلني بجايو بدي نهابي بسلام نوي بالله بتر لا يطبقاتو አው ስለዛሬው መግለጫ ነው እናራው ከዛ ስምንት የማረግ ያለብን ምንት ነገሮች እና ያለን ኢንሻአላህ ወርከላ ፊኩም ተነስተ ተደረት ያ ደስካ የዙልን መንገድ አላሁ አክበር بدن بدر جن سمك سك سبتي نبرونو شو لا شنو ما بيت بكرة شو عم نبي على إن شاء الله أبشر እሺ بارك الله فيكم ጀምራለሁ እንግዲህ ሁላችሁም ሼር አድርጉልኝ ያው ዩቲዩብ ላይ ነበር ብዙ ጊዜ እንደገናኘው ከ100 ሺህ በላይ ሰብስክራይብ ያለው ዩቲዩብ ቻናል ያው እክል እንዳጋጠመ ነግራችኋል አዲስ ቻናል ያመመኩ ነው ሊንኩን ገጽ ታገኙታላችሁ ኢንሻአላህ እንግዲህ ዝም አንልም ዞሮ ዞሮ ሁላችንም ይመለከተናል ይሄን ጉዳይ የዲን እስላም ጉዳይ የጥቂት ሰዎች ብቻ አይደለም ሁላችንም ነው ስለዚህ ሁላችንም መናገር ምን ይችላል መጻፍ ምን ይችላል ዲናችን በሚፈቅደው አደብ መሰረት ህጉን በተከተለ መልኩ እንጽፋለን እናገራለን ህጉን በተከተለ መልኩ ብሎ ማለት ሁልጊዜ ከድምጻችን ይሰማ ጊዜ ጀምሮ የዛሬ 10 ዓመት ጀምሮ እኔ በደንብ ህግና ስርዓት የትግል ህግና ስርዓት የተማርኩት የሙስሊሙን ከሰቃሽ ውስጥ ከገባው በኋላ ነው ከዛ በፊት የፖለቲካን ከሰቃሽ ውስጥ ነበር እናቃለን ፖለቲከኞች ምን እንደሚያስቡ የፖለቲካን ከሰቃሽ ምን እንደሚመስል አመጽ ምናምን እንደዚህ ያሉ ነገሮች አገሬ ማፍረስ ወገኔ ማፍረስ ነገሮች አሉ በፖለቲካው ዓለም እኛ ሰላማዊ የትግልን ከሰቃሽን በደንብ አድርገን እየተማር ነው ከድምጻችን ይስማ ነው ድምጻችን ይስማ በህይወታችን ውስጥ እኔ ታሪክ አለኝ
ብዬ የምለው በጣም በርካታ የህይወት ምዕራፎች ታሪኮች ኖሩኛል ግን ቀዳሚው ለዲን አልኢስላም ብዬ ባክሜ አላህ Subhanahu Wa Ta'ala ባገራሌ ልክ ባክሜ ማድረግ የሚገባኝ ነገር ለዲን ያበረከትኩት ከህቶቼ ከወንድሞቼ ከኡስታዞቼ ጋር ሆኜ በዲን ላይ ያደረኩት እንቅስቃሴ ነው እኔ በበጎ በህይወቴ ውስጥ በጎ ታሪክ አለኝ ብዬ የምለው ከዛ ውጭ የትምህርት ቤት ህይወት አለ የስራ ዓለም አለ ሌሎችን ጉዳዮች አሉ እነዛን ጉዳዮች ግን የሚበልጠው ይሄ ነው ዛሬም ቢሆን ይሄንን ነገር እናደርጋለን ኢንሻአላህ እንግዲህ ወደ ዋናው ጉዳይ ሲገባ ዛሬ እንግዲህ ትናንትና ጀምሮ ማለት ይቻላል የተሰማ ነገር አለ አጣሪ ኮሚቴ ተብሎ ያኖር መስጂዱን ጭፍጨፋ ተከትሎ አኖር መስጂድ ጭፍጨፋውን ብቻ ሳይሆን ከዛም በኋላ ያፈሳ እስራቶችና ከዛም በፊት ያለው በሸገር ሲቲ አማካኝነት የመስጂድ ፈረሳውን ተመልክቶ አስመልክቶ የመጅሊሱ 9 አባላት ያሉት ኮሚቴ አዋቅሮ ይሄ 9 አባላት ያሉት ኮሚቴ ከመንግስት ጋር ሂዶ ተነጋግሯል እንግዲህ በርግጥ አሁንም ምንጠብቀው ነገር አለ ወደ መጨረሻ ማሳሰብ የምሰጠው አለ ከመጅሊሱ በኩል የደረሱበትን ድምዳሜና ያለውን ነገር ይሄ ነው ብለው በመግለጫው ኦፊሻል አልነገሩንም ነገር ግን የመንግስት አካላቶች የራሳቸውን ፕሮፓጋንዳ በሚያሳልጥ መልኩና የራሳቸውን ፕሮፓጋንዳ ማሳለጫ የራሳቸውን ፕሮፓጋንዳ ማስረጫና ይሄንን የገደሉትን ያቆሰሉትን እንትን ወንጀላቸውን ለመሸፋፈን ቆርጠው አውጥተዋል ያ ቆርጦ ያወጡት ነገር ዞሮ ዞሮ በመንግስት አካሎች ተቆርጦ ይውጣ ወይም ደግሞ እንደዛ ይሁን እንጂ እኛ ስሜታችን ንክቶናል እኔ ለምሳሌ አሁን በጣም አሞኝ ነው አልኩት والله الله لم يعقو ከቤት አልወጣሁም እኔ ብዙ ጊዜ ሲከፋኝ በጣም ቅር ሲለኝ ሰው ጋር መቀላቀል አልወድም አልፈልግም በቃ ውስጤን ማዳመጥ ፈልጋለሁ በጣም ህመሙ በጣም ያቃጥላል ግን ደግሞ ይሄም ሆኖ ይያለ አልহামዱሊላሂ ረቢል ዓለሚን የተቃጠለ ነው የተንገበገበ ነው እዚህ ጋርማ ሆን እንትል ያላችሁ የጻፋችሁ ምናምን ማያችሁ የምትቃጠሉት የምትመገበገቡት በቃ የሆነ ጨጓራችሁ ሚላጠው ለምንም ለግል ጉዳይ አይደለም የጋራ ጉዳያችን የሆነው ጉዳይ ነው የጋራ ጉዳያችን የሆነው እስልምናችን ነው በዚህ እስልምናችን መተው ስላጠቁን የተጠቂነት እንትል ምንድነው በደል ስለደረሰብን ነው ምንንገበገብ በዛው ልክ ደግሞ እነዚህ ይወክሉናል ያልናቸው ሰዎች ከመንግስት ጋር ሄደው ሲነጋገሩ ከነሱ የሰማነው ቃል በርግጥ እነሱ የሚሰጡት ማብራሪያና መግለጫ እንዳለው ነው ኡስታዝ መሐመድ አባተ የሆነ ጽሑፍ ጽፋይቻሉ እሱም ሱፊያን አንዱ ተናጋሪ ዘው ሊጽፋይቻሉ ግን ደግሞ የተናገሩት ንግግር በብዙ መልኩ የሚመነዘር እኛም ራሱ ያሳመመን ነገር በመሆኑ አሁንም ቢሆን ወጥተው እንዲናገሩና ማብራሪያ እንዲሰጡ እንጠይቃቸዋለን ምክንያቱም መንግስት ይቆርጣል ምንም ጥርጥር የለውም መንግስት ያልተባለውን ወይም ደግሞ ለምሳሌ አከል 2 ሰዓት በስብሰባው ውስጥ ቆይታ አድርጓል ከ2 ሰዓት ውስጥ 5 ደቂቃ ነው ቆርጦ ያወጣው እኛ የ2 ሰዓቱን ንግግር ምን እንደሆነ ማወቅ አለብን ከዛው ጋር ደግሞ ይሄንን ቃል የተጠቀሙ ይሄ ቃሉ መጠቀማቸው በጥቅሉ እኔ ተገቢ ነው ትክክል ነው ብያለሁ ኡስታዝ ማነው ሱፊያን እንደገና ደግሞ ሼክ ማናቸው የሚባሉት ከ9ኙ ኮሚቴ ከተዋቀሩት ኮሚቴ ውስጥ ያሉት ሰዎች የተናገሩት ንግግር በጥቅሉ ትክክል ነው ብያለሁ እኛ በርቱ አብሽሩ ተመሩናላችሁ እንደ ተቋም ሰብስቡን ብለን እንደምንደግፋቸው ሁሉ ትክክል ያልሆነውን ነገር ኦፊሻሊ የተነገረው ነገር እኔ አሁን እዚህ ላይ ባይነገርና እንዲሁ ዝም ብሎ ቪዲዮ ባይሰራጭ ኖሮ በግላቸው ደውዬ ነግራቸው ነበር ወይም ደግሞ ቢሮአቸው ሂጄ ነግራቸዋለሁ ማለት ነው መናገር ስላለብኝ ማለት ነው ነገር ግን ደግሞ ይሄ ኦፊሻሊ የወጣ ቪዲዮ ስለሆነ ይሄንን ቪዲዮ ተከትሎ ደግሞ የተለያዩ አልባልታዎችና የተለያዩ ውዥንብሮች ስለተከሰቱ እነዛን ነገሮች ባለኛ ቀን በተገነዘብኩት ልክ ለማጥራት ሐሳቤን ሰነዝራለሁ ይሄ ምነግራችሁ ሐሳብ የኔ ብቻ ነው የኔ የሙአጅሩ ነው ሁላችሁም እዚህ ውስጥ ያላችሁት የየራሳችሁ ሐሳብ አላችሁ እኔ ግን ካየው ተጨባጭ ከሚሆነው ተጨባጭ እንደ ልምድም እንደገና ደግሞ ላለፉት 10 አመታቶች የሙስሊሙ ማህበረሰብን ጉዳይ ብዬ እንደያዘ ሰው መሆን አለበት ወይም ደግሞ ቢሆን ጥሩ ነው ብዬ የምለውን አቅጣጫ አስቀምጣለሁ ከዛ በፊት ግን ንግግራቸው ሊታረም ይገባል ኢብናስ መንግስት ቆርጦ አውጥቶብን ለራሱ ፕሮፓጋንዳ አውሎታል ብለው ቢሉ እንኳን ኡስታዝ ሱፊያን የተናገሩትና ኡስታዝ ሱፊያንና ሼክየው የተናገሩት ንግግር ኮምፕሊትሊ ስህተት ነው ስህተት መሆኑን አንድ ሁለት ብዬ በመረጃ አስቀምጣለሁ አሁን ለምሳሌ አክል ኡስታዝ መሐመድ አባተ ከጻፈው ጽሑፍ ላይ እንዳየሁት እኛ ያ አይደለም ዋናው ነገር 2 ሰዓት ሙሉ የሰላም ሚኒስተር ጋር ስንነጋገር አጀንዳዎቻችን እነዚህ ናቸው ብለው ወሳኙን የሙስሊሙ ኡማ አጀንዳ አስቀምጦ ነገር ግን እግረ መንገዱን ይሄ ስለተነሳ ብሏል እግረ መንገዱን ቢነሳም የተነገረበት አግባብ አውዱ የቃል አጠቃቀሙ ሊመነዘር የሚችል ሙስሊሙ ማህበረሰብን ዋጋ ሊያስከፍለው የሚችል በመሆኑ በአስቸኳይ
ይቅርታ የሚጠይቁ ማከል ጠይቁ ማብራሪያ ተሰጥቶበት ስህተት መሆኑ መነገር አለበት አለዛ እኛ እዚህ ጋር ወህዳን ያስፈልገና ዲናችን የወህዳ ነው እንቻቻል ሰፊ የሐሳብ አስተሳሰቦች አተያይ ያረዳድ ልዩነቶች አሉ ነገር ግን የመጣብን በላና ሙሲባ በጣም ከባድ በመሆኑ ብንለያይ እጅግ በጣም መከራ ስለሚገጥመን ነገር ግን ደግሞ ያሉንም ጥቂት ያስተሳሰብና አመለካከት ልዩነቶች ወደ አንድ አምጥተን በአንድ ብንጓዝ አላሁ አዘ ወጀል ይረዳናል ከልባችን ተቆርቁረን ኢኽላስ ኑሮን ከሆነ የምናረግ አሁንም ልብ ብላችሁ ተስሙኝ ቲክታክ ላይ የምንናገረው ሶሻል ሚዲያ ላይ የምንናገረው ሁላችንም የዲናችን ጉዳይ አሳስቦን ቆጭቶን ከሆነ ስሜታችንን አሁንም ዋጥ አድርገን ቆም ብለን የሚበጀውን ማየት አለብን በጣም በርካታ ጊዜ ተናግሬያለሁ ከኔ በላይ ሶሻል ሚዲያ ላይ ስሜታ የሆነ የለም በደንብ ይታወቃል ሁላችሁም ታውቁኛላችሁ እጅግ በጣም ስሜታዊ እጅግ በጣም የተሰማኝን ፌስ ቱ ፌስ ወዲያውኑ ቶሎ ብዬ የምናገር ሰው ነኝ ሁላችሁም ታውቁታላችሁ ነገር ግን ደግሞ አሁን ቆም ብዬ ሳስበው በኔ ንግግር ውስጥ ሊጠቀም ያሰፈሰፈ በኔ ስሜታዊነት ውስጥ የራሱን አጀንዳ ሊያስፈጽም ያሰፈሰፈ እኛ ሊበትን ተቋም አልባ ሊያረገን ይፈልጋ ካል እንዳለ ስለማውቅ ስሜቴን ዋጥ አድርጌው ቻል አድርጌው አሳለፈኝ እንጂ ያንን ቪዲዮ እንደሰማው ወዲያውኑ ፕሮግራም ስራ ተናገር ወጣና ሚል ነገር ነበር ውስጥን የሚጎተጉተኝ ነገር ግን ደግሞ እኔ በሚናገር የኔ ንግግር እየመነዘሩ ሌሎች ለራሳቸው አላማ ያውሉታል ስለዚህ ከዛ ይልቅ ተረጋግቼ አሁን አልሐምዱሊላህ ወዶ አድርጌ ሶላት ሰግጄ ተረጋግቼ ሐሳቤን መግለጽ በሚችልበት ስሜት ላይ ሰው ነው ብቅ ያልኩት ማለት ነው ሁላችንም እንደዚህ ያለ ነገር መከተል አለብን የያዝነው የፖለቲካ ጉዳይ አይደለም የያዝነው የዲን ጉዳይ ነው የዲን ጉዳይ ደግሞ እኛ በጣም በቸኮልን ሰዓት ሌሎቹ ደግሞ ስፒዳችንን ችኮላችንን ተጠቅመው ምንሰሳታቸው ነገሮች ብቻ ተመልከቱ ኡስታዝ መሐመድ አባት እንደተነገረው ሁለት ሰዓት ሙሉ ነው የተነጋገሩት ነገር ግን 5 ደቂቃ ነው ቁንጭ ባርዶ ዜና ያሰሩት ልብ በሉ ይሄ ምንድነው የልግልጽ ነው ምንም ጥርጥር የለውም ምክንያቱም ካሁን በፊትም የድምጻችን ይሰማ ኮሚቴዎች እንድትተዋቀሩ የመንግስት ተጠሪ የነበረው አቶ ሽፈራው ጃርሶ መሰለኝ ወይም ደግሞ ሽፈራው ተክለማርያም መሰለኝ አይ ዶንት ኖ አላሁ አዘ ወጀል ለአናውን ያወርድባቸውና አሁን እዚህ አካባቢ ነው ማማሳጠር ምናምን ነው ተሰጉራው ይመስለኛል እዛን ጊዜ ኮሚቴዎቹን ካነጋገሩ በኋላ ለኮሚቴዎቹ ጥሩ ምላሽ ከሰጧቸው በኋላ በቴሌቪዥን ማታ ግን አሸባሪና አክራሪ ምናምን የሚባል ነበር የተሰራው የመንግስት አካባቢ ወይም ሌሎቹ አካባቢዎች ምን እንደሆነ ምንም ጥርጥር የለውም ያም ሆኖ ግን እንደተወካይ የህዝብ ሙስሊሙ ተወካይ ሆኖ አካል ህመማችን ሳይድን የሞቱብን ሰዎች ሀዘን ሳይወጣ ሳቅ ከፊታችን ላይ ፈገግታ ከፊታችን ላይ በጠፋበት ሰዓት ባዘነና በተቃጠልንበት ሰዓት እዛ ሄደው ምንድነው መናገር ያለብን ብለው ደጋግሞ ማሰብ ነበረባቸው ያንን ደጋግሞ ባለማሰባቸው የተናገሩት ነገር ኡስታዝ መሐመድ አባተ እንዳለው እኛ በኸይር ነው ምንጠረጥረው በሸር አንጠረጥርም ነገር ግን የተናገሩት ነገር በጣም አደገኛ ነው እንዲሁ ለውይይት ያክል ያነሳ ነው ብለዋል ለውይይት የሚያክል ቢሆን መንግስት ጋር ነው ወይ ይሄ ነገር መነሳት ያለበት ስለ ፊርቃ ስለ ተሐድስ ወይም ደግሞ ስለ ሌላው እዛ ስለተነገሩት ነገሮች የመንግስት ቤት ወይም ፖለቲከኞች ፊት ከተናገርክ እንደፈለክ ከፋፍለን ብለህ በራስ ፈቃድ እየገባላችሁ ነው ይሄ ነገር በደንብ አቋሜን ገልጬላችኋለሁ እኔ የትኛውን ቦታ ያመንኩበትን በትክክል ማራመድ ሰው ነኝ ባለፈውም የአዲስ አበባ መጅሊስ ለስራ ሪፖርት ብለው ሲጠሩን እዛው ጋር ይችን ሐሳብ አስጥያላችኋለሁ የሆኑ ከመስጊ ከሆነ አካባቢ የመጡ ሰዎች አህባሽ ምናምን ብለው ሲናገሩና ከመድረኩ የተወሰነ ምልልስ ሲነገር እጄን አውጥቼ የተናገርኳቸውን ነገር ዛሬም ልድገምላችሁ የአዲስ አበባ መጅሊስም ሆነ የፌደራል መጅሊስ አቃፊ መሆን አለበት አምብሬላ ጥላ መሆን አለበት ይሄ አስተሳሰብ አህባሽ ነኝ ብሎ የሚል ካለ ጀሃነም የሚገባው ወይም ቀብር ውስጥ የሚቃጠለው ወይም ጀነት የሚገባው በራሱ ስራ እንጂ እኔ ስላልኩት ስላላልኩት አይደለም ለምን አላሁ አዘ ወጀል ቁርአንና ሐዲስን አሰምቷል አላሁ አዘ ወጀል ቁርአኑን ነግሮናል ቁርአንን ሰጥቶናል ግን ደግሞ የረሱል ሰለላሁ ዐለይሂ ወሰለም የሐዲስ ማብራሪያ ተቀምጧል አበቃ ከዛ ከሐዲሳቸው ቀጥሎ ደግሞ ሶሂህ የሆኑ ዑለማዎች ያስቀመጧቸው ኪታቦች አሉ በእነዛ መሰረት ህዝበ ሙስሊሙ ያውቃል እያንዳንዱ ሰው በአሁኑ ሰዓት ዒልም በጣም ከመቼውም ጊዜ የተስፋፋበት ጊዜ ነው ክፉና ደጉን መርጦ ያል ስለዚህ ያልኳቸው ነገር ምንድን ነው እዚህ ጋር አህባሽ ምናምን እያላችሁ በፊት ስናየው የነበረው ልፊ አታምጡብን እንደ ተቋም አህባሽ ነኝ የሚለውን ካለ ሌላው የሚለው ካለ እንደ ተቋም ሁኑት ምክንያቱም መጅሊሱ የአቂዳ ጉዳይ ብቻ አይደለም የሚመለከተው አስተዳደራዊና ሌሎችን ሙስሊሙ ማህበረሰብን በአንድ ሁሉንም የሚመለከተውን ጉዳይ ስለሚመራ እነዛን ጉዳዮች እንደ እንትን አርጉ ይሄ አህባሽ ነኝ ምናምን ሱፊያ ነኝ ሰለፊያ ነኝ የሚለው ዑለሞች አሉ ዑለሞቹ ጋር ይነጋገር ከዛ በኋላኛ ደግሞ እናደምጣለን ይሄ ነፃ ገበያ ነው በነገራችን ላይ እስልምና ነፃ ገበያ ነው ነፃ ገበያ ማለት
ياسين نورون سلودر كوانتا ياسين نورو ودي جوالو بلا ويم بدروسي ودي جوالو بلا ويم سنبري قلي أبوالون تالي جوالو حال سماو متلو عرلم تسامو عالا كسامو بو حالا يسون قرقر كحاديثنا كقرآن داري قاج عرو سايقاج بلا تمزن عالا مكنياتم الله عز وجل عقل ستوها ماستن تنيا ستوها سلازي كلهم بعد درجة شروع تكما فلون مين نقر نقر قواتشو نقر قندا مو كأستاذ مانو كأستاذ وچو አኗር መስጊድና እንትና ደግሞ በኔ መስጊድ በእኛ ቁጥጥር ስራል ወሉ ኮሚቴው ስለተካሰላል ተካተተ ይሄ ችግር ሊሆን ይችላል ይሄን ችግር መፍታት ያለበት እዛው ቢሮ ቁጭ ብሎ እንጂ መንግስት አካል ጋር ሂዶ ሰበብ እየተፈለገ ባለበት እዛ መስጊድ ውስጥ መጣው አኗር መስጊድ መጣው እንትኑ ፖሊሶቹ ወታደሮቹ በሩን በርግደው ገንጥለው ሲገቡ በቪዲዮ ማስረጃ አቀረበ ፖሊስ ያወጣው መግለጫ እየተቃወመ ትክክል አይደላችሁም ፖሊሶቻችሁ ናቸው ጥሰው የገቡትና ወንድሞቻችን በጥይት የመቱብን ወንድሞቻችን እዛ ምንም አይነት ነገር አላደረጉም በተለይ ባሁንኛው ተቃውሞ ማነው ጅማ ምንም አይነት ተቃውሞ የለም ቀድመን ነግረናል ለኔ ቪዲዮ ሰርቻለሁ ሌሎች መጅሊሶችም ተናግረዋል ስለዚህ ወደ በሩ መጥተው የተኮሱባቸው እነሱ ናቸው ያን እየተከራከርን ባለንበት ሰዓት ነገር ግን ደግሞ እዚህ የተወከለው ኮሚቴ ወጥቶ እኛ በኔ መስጊድና አኗር መስጊድን በእኛ ቁጥጥር ስር ስላላደረግናቸው ስላልታዘዙን ነው ሌሎች አካባቢዎችን ኮንትሮል አድርገናል ብሎ ማለት እዛ አኗር መስጊድ አመጽና ግርግር ተነስተዋል አው መንግስት ትክክል ነው ብሎ እንደማረጋገጠው ነው ሲገባኝ ምናልባት እነሱ ፊያን የተናገሩበት ወይም ደግሞ ሌሎቹ ተናጋሪዎቹ የተናገሩበት ነገር እኔ በተረዳሁት ላይሆን ይችላል ነገር ግን አብዛኛው ማህበረሰብ መንግስትን ጨምሮ የሚረዳው ምንድነው አኗር መስጊድ ውስጥ ችግርና መከራ ግርግር አለ ያንን ግርግር የቀሰቀሱ አካላቶች አሉ ብሎ ነው ይያለ ያለው የፖሊስ መግለጫ መልስ ብለን ብንሄድ ልክ ነሱፊያን ያሉት ነገር ነው የሚደግመልን ፖሊስ በመግለጫው ልክ ጅሙዓ ሲጨፈጭፈን ሁሉ አመሻሹ ላይ ምንድነው መግለጫ ያወጣው አኗር መስጊድ ላይ በሰላም ሰግዶ ከተመለሱ በኋላ ልብ በሉ ከሶላት በኋላ ነው ያሉት ከሶላት በኋላ ሳይሆን ደግሞ እዛው በሩ ላይ ውስጥ ሲተኩሱባቸው እንደነበር የቪዲዮ ማስረጃ አምጥተናል ማንንም የሚያወሽበት ጊዜ አይደለም ባሁን ሰዓት ሁሉም በመረጃ ቁጥጥር ስር ነው ያለው ስለዚህ ይሄ የኔ ወክልና ወስደው መንግስት ጋር ለመደራደር የሄዱ አካላቶች ህዝበ ሙስሊሙን አስር አስቆጥተዋል ይሄንን ወጥቶ ማብራሪያ መስጠት አለባቸው ስሚና ይሄንን ካላደረጉ አኗር መስጊድ ውስጥ ግርግር አንስተዋል ብለው ካሉ እዛ ያስቀመጧቸው ኮሚቴዎች ደግሞ ግርግር ሊቀሰቅሱ የሚችሉ መሆናቸውን ያወቁ ዝም ብለው ማለት የለባቸውም ቀስቅሰው ቆነ ታንጀም የሆነ ተጨባጭ መረጃ ኮሚቴው መጠየቅ ያለባቸው እዛው መጠየቅ የውስጥ ስርዓት ነው ለምሳሌ አክን እንበልና እንደ ተቋም የመንግስት ተቋም በውስጡ የሚፈጠሩ ችግሮችን በቪዲያ ወጥቶ አይናገርም በፈይ የፈለገ ቢሆን ችግር ያለባቸው አካላቶች ካሉ እዛው ይተራረማል እኛ በመሰረቱ ማንንም ቢሆን አመጽና ሁከት ከቀሰቀሰ ማንንም አይጠየቅ ብለን አንልም እኛ እስልምና ያመጽና ይሁከት አይደለም አመጽ ይባል አለዋለሁ ለምሳሌ አክል መስጊድ እየፈረሰ እንደገና ደግሞ ቁርአን እየተረገጠ መስጊድ ውስጥ አላሁ አክበር ድምጻችን ይሰማ ብትል አመጽ አይደለም ይሄ አመጽ ብሎ ማለት ከተማ ውስጥ ገብቶ የከተማ ሱቆችን እየዘረፉ መኪናዎችን እየሰባበሩ ያገኙትን ሰው እየጠረጉ ወይም ቦምብ እየጣሉ መሳሪያ እየጣሉ ያፈነዱ ቢሆን ወላሂ እኛ ይሄን ነገር አንቀበልም እስልምናችንም ይሄን አያዝም ነገር ግን ደግሞ በመስጊዳችን ውስጥ ዛሬም ነገም ወደፊትም ሊሆን ይቀጥል ሊሆን ይችላል አመጽ ብላችሁ አተያዙ ስተት ነው ከወያኔ ከህወሓት ተማሩ ያልምንላችሁ አሁን ያሉት የመንግስት አመራሮች ትናንትና ህወሓት በመስጊዳችን ውስጥ ተቃውሞ ሰላማዊ ተቃውሞ ስናደርግ ነጭ ወረቀት ስናውለበለብ አሸባሪዎች እያለ ነበር ከሱ በላይ አሸባሪ የለም ዛሬ ህወሓቶች ያሉበት ቦታ ሁላችንም እናቃለን በግልጽ አሸባሪ ተብለው የተፈረጁት እነሱ ናቸው ምክንያቱም እስልምናችን ሰላም ነው ስለዚህ ይሄን ነገር በደንብ አድርጎ የአዲስ አበባ መስተዳድርም አይሚን የአዲስ አበባ መጅሊስም የፌደራል መጅሊስም ይሄን ነገር በደንብ መግለጫ ማብራሪያ መስጠት አለባቸው እንዴ ዝም ብሎ ፌስቡክ ላይ ጽፎ ብቻ አይሆንም እኔ አልስማማም በዚህ ወጥቶ ነው የተነገረው በቪዲዮ ነው የተነገረው ቪዲዮ ላይ ምናልባት እነሱም ይዘው የቀረጹት ነገር ካለ አለዛ ደግሞ ሐሳባቸውን አሁንም ገልጸው ትክክል አይደለም ብለው ማለት አለባቸው እኔ ስለ ሴክት ወይም ስለ ክፍፍል በዚህ ወቅት መወራት አለበት ይያላል ሐቂቃውን እናገረው በኔ መስጊድም ሆነ አኗር መስጊድ ሂጀ ሰግጄ ይቻሉ የኔ መስጊድም ሆነ አኗር መስጊድ ኮሚቴዎቹን ለኮሚቴ ችግር ሊኖርባቸው ይችላል እዛ አካባቢ ግን እስልምናን የሚጣረስ ነገር ወይም ደግሞ ስለ እስልምና የተለያዩ ችግሮች እኔ አይቻላቅም ምናልባት እንዳስተዳደር መጅሊሱ አይቶ ሊሆን ይችላል ይሄን ደግሞ ቁጭ ብሎ ማስተዳደር ማስተካከል አለበት ሐሳብ ነው በኔ መስጊድ ላይ ያለው ችግር ምንድነው አኗር መስጊድ ላይ ያለው ችግር ምንድነው ቁጭ ብሎ ይነጋገር ለምንድነው በኔ መስጊድና አኗር መስጊድ ላይ ገና ለገና ኮሚቴ ቀይራ ተቀይር የሚባለው ነገር አምጥቶ እንደገና ወደ ህዝብ እንትን የሚባለው
ይሄንን በደንብ አድርጎ የአዲስ አበባ መስተዳድር ያሰራጨውን ቪዲዮ የሰራውን ዜና አይታችኋል። ሁከትና ብጥብጥ የቀሰቀሱ والله الله شاهدين ሁከትና ብጥብጥ የቀሰቀሱ ያለው የሞቱትም ሰዎች እያንዳንዱ ሸሂድ የሆኑ ቤተሰቦች አሉ እየተናገሩ والله العظيم ሰርቶ አደርናቸው በልፋታቸው በላባቸው አኗር መስጂድ ላይ መጥተው ሰርቶ ለመለወጥ ጁሙአን ሰግደው ወጥተው ስራ ለመስራት ነበር ልያቸው። ነገር ግን الله عز وجل ከሰማያ ሰማያት ያለው الله عز وجل ማንን ምን ቦታ የት ቦታ መውሰድ እንዳለበት ብለም የሚያቀው ጌታችን አላህ Subhanahu Wa Ta'ala እነዛን ሰዎች ከመሃላችን መርጦ ሸሂድ አርጓቸዋል። አላህ Subhanahu Wa Ta'ala የሸሂዶችን ደረጃ ያጎናጽፋቸው። የተመቱትም የታመሙትም በጥይት የተመቱም ይብናስ ክርስቲያኖችም ጭምር ጠበቃዎቹ የሚገንተን የሚሉት ነው ገጻችን ላይ እየተናገሩ ኢቭን ክርስቲያንም ጭምር እንትን ብሏል። ከሱ ጋር ከሶላት በኋላ ሁከትና በጥብጥ በማስነሳት ብሏል። ወደ ሀያ አካባቢ ክርስቲያኖች ትናንትና እንትን ምንድነው ፍርድ ቤት ቀርበዋል። ያንን የፍርድ ሂደቱን ጠበቆች አሉ እንግዲህ የምናየው ይሆናል። አሁን ያለው ነገር ግን እንደ ወኪል ያስቀመጥናቸው ሰዎች የተናገሩት ነገር አሳማሚ ሆኖ አግኝተነዋል። ይህንን አሳማሚ ነገር ወጥተው መናገር ግልጽ ማብራሪያ መስጠት አለባቸው። ይሄ ከመጅሊሶቹ የሚጠበቅ ነው። ከእኛስ ምንድን ነው የሚጠበቀው? እስካሁን ድረስ የተናገርኩት መጅሊሶቹ ወይም ደግሞ ይህንን ችግር ይፈታሉ ተብሎ የተዋቀሩ ኮሚቴዎች ማድረግ አለባቸው ብዬ የማምነውን ተናግሬያለሁ። ቀጥሎስ እኛ እንደ ህዝበ ሙስሊም ምንድን ነው ማድረግ ያለብን? አሁን ይችን ነገር በጣም በፌክ አካውንት ከፍተው መጅሊሱ የታባቱ የብልጽግና መጅሊስ ምናምን እያሉ የተለመደ ሙሻቸውን የሚያወርዱ ሰዎች አሉ። እነዚህን ሰዎች ደግሞ የምንላቸው ነገር ምናልባትም ይሄ መጅሊስ ላይ ያሉ የተወከሉ ሰዎች ችግር ካለባቸው ከነ ችግራቸው ከነ ሸንኮፋቸው የማይስተካከሉ ከሆነ ችግራቸውን ይዘው ገለል እንዲሉ እናደርጋለን እንጂ በዋጋ ከፍለን ስንት መስዋዕትነት ተከፍሎበት ያቆምነውን መጅሊሳችንን አንበታትንም፣ የታባታችሁ ብለን አንበተንም። ይሄ ማወቅ አለብን። ስሜታዊ አንሁን ብዬ ያልኩት ለዚህ ነው። ችግር ያለበት ሰው ካለ ከነ ችግሩ ከዛ ገለል እንጂ እንታገሏለን። ትናንትና ስንታገላቸው የነበሩ ሰዎች አሉ፣ ዛሬም ይቀጥላል። ትናንትና ስንታገላቸው የነበሩ ሰዎች ጠላቶቻችን ስለሆኑ ወይም ደመኞቻችን ስለሆኑ አይደለም። ተቋሙ ላይ ቁጭ ብላችሁ በአግባቡ መስራት አልቻላችሁም ነው መነሻችን። ዛሬም ያሉትን ቢሆን አንለቅም። ተቋሙ ላይ ቁጭ ብለው ያለ አግባብ የሚሰሩ ከሆነና ህዝበ ሙስሊም የሚያስጠቁ ከሆነ የመጀመሪያ ትግላችን የሚሆነው ፊት ለፊት እነሱ ጋር የሚሆነው ወላሂ ለአዚም። ይሄ ምንም የሚያጠራጥር ነገር አይደለም። ምክንያቱም የተቀመጡበት ቦታ መጅሊስ ነው። መጅሊስ ብሎ ማለት ደግሞ የጥቂት ሰዎች ሳይሆን የሚሊዮኖች ውክልና ያለበት ተቋም ነው። ይህንም በደንብ መገንዘብ ያስፈልጋል። አሁን አንድ ሰውዬ ቅድም በጣም ሲቀሰቅስ በየግሩፑ እየሄደ ፖስት ሲያደርግ አየሁት። ይሄ ሰውዬ እኮ የባለፈው መጅሊስ ጋር ሆኖ በደንብ ሲቀራመት የነበረ የባለፈው መጅሊስ ጋር ሆኖ ሙስሊሞችን አሸባሪ ናቸው እያለ መንግስት ጋር አብሮ ሲመሰክር በኢቲቪ ጭምር እየቀረበ እነዚህ አሸባሪዎች ውሃብያዎች ሲል የነበረ ሰው ዛሬ ተመልሶ እነዚህን ሰዎች ተች ሆኖ እንትን ይላል። በቃ ሆሆ ይላል። አካውንት ከፍቶ ግሩፕ ከፍቶ ጀረሬዎቹን አድርጎ ይህንን ሰው እኛ በደንብ አሳምረን እናውቃለን። እዚህም ገጽ ለሆነ ይከታተላል። ካረፈ ያርፋል፣ ካላረፈ ደግሞ ቪዲዮዎቹ አሉ፣ ብድግ አድርገን እናስቀምጥላት። ትናንትና ምን እያለ ህዝበ ሙስሊሙን ሲያስመታና መንግስት ጋር ሆኖ እየመሰከረ ፍርድ ቤት ድረስ ተከትሎ ሄዶ እነዚህ እገሌናቸው እገሌናቸው እያለ ምን ሲያደርግ እንደነበረ መረጃዋለን። እነዚህ ሰዎች የሚፈልጉት ነገር ምንድነው? መጅሊሱ ላይ የቀረባቸው ጥቅም ስላለ እዚህ መጅሊስ ውስጥ እንደምንም ብለው መጥተው ገብተው የቀረውን ጥቅማቸው ማስቀጠል ነው። ይሄ ነገር አይሳካም፣ ተስፋ ብቆርጡ ይሻላል። መጅሊሳችንን በደንብ አድርገን እንጠብቀዋለን። ደምና አጥንት ተከፍሎበታል። ይሄ መጅሊስ በአዋጅ እንዲቋቋም ዛሬ ያለበት ደረጃ እንዲደርስ ዋጋ ተከፍሎበታል። ይሄ ማለት ግን አሁንም የተቀመጡት ሰዎች ዝም እንላቸው ማለት አይደለም። አንዳንዶቹ ሀጂ ዑመር ሙፍቲ እንደዚህ ነበሩ ምናምን እያሉ በሼህ ኢብራሂም እና በሙፍቲ በኩል እንትን እያሉ ሊያወናብዱ ይሞክራሉ። እኛ ሀጂ ሙፍቲ ዑመርን እኮ እስከ መጨረሻው ሰዓት ድረስ እኮ ሀጂ ሙፍቲ ዑመር ከላይ ሆኖ መምራት ይችላሉ፣ ነገር ግን ደግሞ በስራቸው ምሁራን መዋቀር አለባቸው ነው ጥያቄው የነበረው። ነገር ግን ደግሞ ሀጂ ዑመርን ዙሪያቸውን የከበቧቸው ሰዎች ጥቅመኞች ስለነበሩ አብዛኛዎቹ አባታችንን ሲያሳስቷቸው አባታችን በተደጋጋሚ ቃላቸውን ሲያጥፉ እናንተ ሲሉ መጨረሻ ላይ በቃ እንዲለቁ ተደረገ። እነዚህ መጡ። ይሄው ነው ያለው ሁኔታ። እኔ ጠጋብ እያጠርቻለሁ። በባለፈው መጅሊስ ውስጥ ሆኖ ጥቅም ሲያጋብሱ የነበሩ እኮ በአኗር መስጂድ ዙሪያ የነበሩ ሱቆች እኮ እስከ ሰባት ሚሊዮን ድረስ እኮ ገንዘብ የተከራዩበትን ገንዘብ ሳይከፍሉ የነበሩ ሰዎች ናቸው። አሁን የተለያየ አካውንት ከፍቶ እዚህ ጥቅሙ ስለቀረበት ስለታገሉ ከዛ ከጥቅማቸው ዞር ገለል ስለተደረጉ ብቻ እኔ ጠይቂያቸዋለሁ። የአዲስ አበባ መጅሊስ ጠይቂያቸዋለሁ። ወደ 7.2 ሚሊዮን ብር ያልተከፈለ ነበረ። ሱቅ ተከራይተው ጥቅም አግኝተው ከመስጂዱ ነገር ግን ወደ መስጂዱ ገቢ ያላደረጉት ነበረስ ብለው ሲሉ እነዚህን ሰዎች ተጠያቂ አድርጋችኋል ወይ? ጥያቄ ነው የጠየኳቸው ለአዲስ አበባ መጅሊስ። ዛሬም እደግመዋለሁኝ።
እንደዚህ ያሉ ሰዎች ጥያቄ ካልተጠየቁ በዘረፉት ገንዘብ ጥያቄ ካልተጠየቁና በትክክል በህግ ፊት ቀርበው ካልተጠየቁ አሁንም ቢሆን የተለያዩ አካውንቶችን ከፍተው የተለያዩ ስልኮችን ለሰው ገንዘብ አቅም ስላላቸው ለተለያዩ ወጣቶች ገዝተው ይሄ ነው ይያሉ መጅሊሱን ለመበጠበጥ በህዝብ ሙስሊሙ መካከል ሁከትና ግርግር ለመፍጠር የማይመለሱ አካላቶች ናቸው። ምንም ጥርጥር የለውም። እነዚህን አካላቶች አሳምረን ስለምናቅ ነው ስሜታዊ አንሆን በመስጊዳችን በመጅሊሳችን ስር እንሰብሰብ ችግሩን ግን እንነግረዋለን። ለምሳሌ አክል አሁን የተሰማው ነገር መንግስት ጋር ሂደው ሲያናግሩ እንደው ነው ሙስሊም ሚዛናዊ ነው መሆን አለበት ልጆቹ ካጠፉ መሰረት ተኩሰው ከሆነ ችግር ፈጥረው ከሆነ والله ለልጆቹ ሽፋን ይስጡ የሚል ነገር የለኝም። ነገር ግን አኖር መስጊድ ውስጥ ምንም አይነት ውከትና ረብሻ በሌለበት ልክ ረብሻና ውከት እንደተፈጠረ ተደርጎ አኖር መስጊድና በሪ መስጊድ ከቁጥጥራችን ውጪ ስለሆኑ አልታዘዝ ስላሉ ነው። ምን ማለት ነው? በባለፈው መጅሊስ የጠላነው ነገር እኮ ነው አቃጣሪነት ነው የሚመለው። የባለፈው መጅሊስ እንደማን ነው አቡበከርን ሌሎችን ለሚታገሉትን ሰዎች ይሄ ወሃቢያ ነው ይሄ ከግብጽ ጋር ይገናኛል ይሄ እንደዚህ ነው ይላሉ። መንግስት ቤት ጧት ማታ አይጠፉም ነበር ከመንግስት ደጃፍ እሺ እርምጃ ወሰዱልን እንጂ ሰሩልን እንጂ ደብድቡልን እንጂ ይላሉ ማለት ነው። የዛሬው መጅሊስ ስልጣን ተሰጥቷል፣ ኃላፊነት ተሰጥቷል። ስለዚህ መነሳት ያለበትን አካል ህዝበ ሙስሊሙ ዘካብ ያለው ሰጋጁ ካመነበት ተነስ ብሎ ማስነሳት ነው። መቼም መሳሪያ ይዞ የታባክ ከዚህ ከኮሚቴነት አልነሳም ከዚች መስጊድ ንቅንቅ አይደለም የሚል የለም። ህግ ባለበት አገር የዛኔ ምንድነው መሆን ያለበት? የዛኔም አካሄዱ እንደዚህ ያሉ አካላቶች በተቋማችን ላይ መልቀቅ ስላልቻሉ የአገልግሎት ጊዜያቸውን ስለጨረሱ አንለቅም ስላሉ አስፈላጊውን የህግ ትብብር ይደረግልን ብሎ ለሚመለከተው አካል በህግ እንዲፈጸም መጠየቅ ነው። ከዛ ውጪ ሄዶ ፕሮፖጋንዳ ለሚመነዝር የመንግስት አካል ቁጭ ብሎ እነ ብናልፍ አንዷለም የተናገረ የሰላም ሚኒስትሩ የተናገረው ነገር ሰምታችኋል። ወይዘሮ ሊዲያ የአዲስ አበባ ከተማ አስተዳደር ጸጥታ ስሟን ከተሳሳትኩ ምን እንዳለች መግለጫው ላይ አይታችኋል። እነዚህ ነገሮች የሚመጡት ከክፍተቶቻችን ናቸው። አሁንም ቢሆን የወከሉን ሰዎች ይህንን ክፍተታቸውን እንዲያረሙ እንታገላቸዋለን። ነገር ግን ይህንን ክፍተት ተደርጎ ይሄ እንትን መጅሊስ የእንትን መጅሊስ ሲሉ ሁላችንም እየተከተልን አብረን ለብጥብጥና ደግሞ ለመለያየት እጃችንን መሰንዘር የለብንም። ትናንትና ከትናንትና ወዲያ ተቋሙ ላይ የሆነው በጣም በርካታ ገንዘብ ሲያግበሰብሱ የነበሩ አካላቶች ዛሬ በአዲስ አበባ መጅሊስ አማካኝነት የቆሰሉ ሰዎችን እንርዳ ተብሎ አካውንት ሲወጣ ተመልከቱ፣ ሊበሉ ሊዘርፉ ይላሉ። እንደነሱ መስሏቸው ማለት ነው። ሌባ እናት ልጇን አታምንም። ይህ ስህተት ነው። የአዲስ አበባ መጅሊስ አካውንት እንዲያወጣ ጫና የፈጠርንበት እኛ ነን። እኔ የጻፍኩትን ከስምንት ቀን በፊት የጻፍኩትን ነገር አይታችኋል። ምክንያቱም መሆን ስላለበት ጥምር አካውንት ወይም ደግሞ ጥምር አካውንት የጋራ አካውንት ለመከፈት ምክንያቱ ምንድን ነው? ብዙ ጊዜ እርዱ ደግፉ ተብሎ ሲሰጥ የመጀመሪያው ተጎጂ ብቻ ነው ብዙሃን ጋር ቫይራል የሚሆነው መልእክቱ። ስለዚህ ሁሉም የዛሬ 15 ቀንም የሰማው የዛሬ 20 ቀንም የሰማው ለዛ ለሰው ብቻ ነው አካውንት ውስጥ የሚያስገባው። ለሌላኛው ሰው ደግሞ እርዱ ብለን ስንል ልክ እንደመጀመሪያው ሰው አይረባረብም። ስለዚህ በመጀመሪያው ተረጅና በሌላኛው ተረጅ መካከል ልዩነት ይፈጠራል። ስለዚህ ምንድነው ሐሳብ የቀረበው? እኛም ሐሳቡን ምክረ ሐሳቡን ጽፈናል አስቀምጠናል። የጋራ የሆነ አካውንት በተቋሙ መሰረት አውጡ፣ ከዛ በኋላ ህዝበ ሙስሊም ይርዳ። ከተቆጣው ገንዘብ ላይ እንዳስፈላጊነቱ እንደወጫቸው ልክ የተጎዱት ወገኖቻችን ለሆስፒታል ክፍያ ይከፈላቸዋል፣ ይታከማሉ ነው ጥያቄያችን። ይሄ ነው፣ ይሄንን ጥያቄ መልሰዋል። ይህ ሲሆን አካውንቱ ሲለጠፍ ሌባ ይላል። ትናንትና መጅሊስ ላይ ቁጭ ብሎ ሲያጭበረብር የነበረ የመስጊድ ኪራይ እንዳይከፈል ስንት መከራ እንትን ሲያሳይ ነበር፣ በደንብ አድርገን እንተዋወቃለን እኮ። ዛሬ መጥቶ የአዲስ አበባ መጅሊስ ገንዘብ ሊዘርፍ፣ ወላሂ አዲስ አበባ መጅሊስ ላይ ያሉ ሰዎችን ወላሂ ሱሙ ወላሂ ዛሬም ነገም ሁል ጊዜ የምመሰክረው ነገር ወላሂ ምን አምስት ሳንቲም የሚፈልጉ ሰዎች አሉ። ሀቂቃ አዲስ አበባ መጅሊስም የፌዴራል መጅሊሱም ላይ ያሉ ሰዎችን በደንብ ጠቀናጣቸዋለን በነበሩ ለምሳሌ ያክል ሸህ ሱልጣን አማን ስንት ነው እድሜ ልካቸውን እኮ በጣም በርካታ ኢን ሚሊየንስ ኢን ቢሊየንስ ገንዘብ እያወጡ አኽለል ኸይር ጋር እያመጡ መስጊድ ሲያሰሩ የነበሩ ሰዎች ናቸው። መጅሊስ ውስጥ ምን አለ? ምንም ነገር የሚበላ ነገር እኮ የለውም። እዛ መጥተው ዘራፊ ናቸው ምናምን። ሁለተኛ አካውንት ውስጥ ምን እንደገባ ይታያል። ኦፊሻሊ ኢትዮጵያ ንግድ ባንክ ነው፣ ዘምዘም ባንክ ነው፣ ሂጅራ ባንክ ነው፣ እስሊፕ ይሳባል። ምንም እኮ እንትን የለውም። ምን ያህል ተሰበሰበ፣ ምን ያህል ወጣ፣ ምንም እንትን የሚያደናግር የለም። ነገር ግን ሁል ጊዜ መተራመስ አለብን ብለው የሚያስቡ ሰዎች ይመጣና አካውንት ሲለጠፍ ይኸው ተመልከት፣ መጅሊሶች ሊበሉ ሊዘርፉ ይላል። ቀጣፊ ሌባ እናት ልጇን አታውንም።
እነሱ ቀደም ብለው በዛ በነበሩ እንት ስርዓት ውስጥ ጠጋ ብለው እንት ሲሉ የነበሩ ስለሆኑ አሁን እንደገና ያው ሁሉም እንደዛ ይመስላቸዋል። ይሄን ሁላችንም ማወቅና መረዳት አለብን። ሁልጊዜ የሆነ አካል መጥቶ የሆነ ነገር ሲነግረን ሆ ብለን ግር ብለን መውጣት የለብን። ቆመን ማስገንዘብ አለብን፣ ማስተንተን አለብን። ይሄ ሰው ይሄን ሊናገር የቻለው ምን ፈልጎ ነው? ፍላጎቱ ምንድን ነው? ከዛ ባክግራውንዱ በርብረው አካውንቱን ቆልፎ የሚናገር ከሆነ ቀጣፊ ነው። አሁን በቅርብ የተከፈተች አካውንት ናት። አሁን በቅርብ የተከፈተው ደግሞ ልክ ከዚህ ማጭበርበር የፈለጉ እኛ መሃል ገብተው ለረብሾ የፈለጉ ነው። ቀደም ሲል የሚታወቁ ሰዎች የሚጽፉ ሰዎች ይታወቃሉ። ሀሳባቸው ግልጽ ነው። ሀሳብ ያመጣ ማንኛውም ሰው አንጠላም። ሀሳብ ምንም ችግር የለውም። ሀሳብ ልንፈራለሁ? እኔ ብዙ ጊዜ ፌስቡክን ቆልፈው ምናምን እንደዚህ ነው ይሉኝ፣ አልቆልፍም። ሀሳብ ለምን እፈራለሁ? የምጽፈውን ነገር ሀሳብ ያለው ሰው መጥቶ ካለ ይሞግተኝ፣ ካልሆነ አፍላፊ ጉንጭ አልፋ አወራለሁ፣ ካላባረዋለሁ ከገጽ ያለቀ ነገር ይሆን። ስለዚህ የሆነ ችግር በተፈጠረ ቁጥር አጀንዳ እየቀያየር ከአጀንዳችን መውጣት የለብንም። ያበሳጫል፣ ሰዎችንም ያማል፣ ንግግራቸው በጣም እንትን ያንገበግባል። አልሐምዱሊላህ ወሊላህ አልሐምድ አልሐምዱሊላህ። የተንገበገብከው የተንገበገብኩት የተንገበገብሽው እኮ አላህ ስለሚመርጠህ እኮ ነው። እዚህ ጋር ማን ነው እንትን የሚል? እሺ፣ አንዳንድ ወዳጆች ስክሪንሻት አድርጋችሁ ያዙልኝ። የሆነ አንዳንድ እሺ፣ እዚህ ጋር አሁን ለምሳሌ ልባባሉ ምናምን የሚል አካውንት የመጅሊስ የሙሀጅሩ የመጅሊስ ካድሬ ምናምን ይላል። እዚህ ጋር ሀሳብ ሊሰጥ ነው የመጣው። ይህ እንደዚህ አድርጌ ከዚህ ጋር ብሎክ አድርጌ አባረዋለሁ ማለት ነው። ምንም ችግር የለውም። እንደዚህ ያደረኩ ብሎክ አድርጋቸዋለሁ። ሁለተኛ እዚህ ግርም አይመጣም። ለምሳሌ ይሄ ከማል የሚባለው ተባሯል፣ ሌላውም ይቀጥላል ማለት ነው። ብሎክ አድርገዋለሁ። ብሎክ ብቻ ሳይሆን በውስጥ ገብቼ ማለት ነው አስተያየቱን እዚህ ጋር ኮሜንቱን ስለማየው ማለት ነው አባረዋለሁኝ። እዚህ ጋር ከማል ምናምን የሚባለው ቀጣፊ ከማል አይደለም። እናቃቸዋለን በፌክ አካውንት መጥተው እንዴት አድርገው እንዴት እንትን እንደሚሉ በሴት አካውንት በሆነ አካውንት እየመጡ የሆነ ነገር እንደሚያደርጉ እናቃለን። ስለዚህ ምንም እንትን አንልም። እንደዚህ ያሉትን ቀጣፊዎች እንደዚህ ያሉትን አጭበርባሪዎች ሰምተን መጅሊሳችንን አናፈርስም። የመጅሊስ ካድሬ በለኝ የፈለግከውን በለኝ፣ አልሐምዱሊላህ እንኳን የመንግስት ካድሬ አላልከኝ። የመጅሊስ ካድሬ በሆነ አዎ ካድሬ ነኝ፣ እጠብቃለሁ፣ ተቋሚ ዘበኛ ነኝ፣ አይኔን አፍጥጬ እንዳንተ ያለው ወንበዴና ሌላ ወንበዴ መጥቶ እንዳያፈራረሰው ዋጋ የተከፈለበትን ተቋሚን እጠብቃለሁ፣ ካድሬ ነኝ። ምንም ጥርጥር የለውም። ምንም የሚያጎዳኝ ነገር ምንም ደግሞ እንደ ክፉ የሚጠራ ነገር አይደለም። የመጅሊስ ካድሬ አሁን የመጅሊስ ካድሬ ነኝ። ያለ አግባብ ሲሰሩ እቃወማቸዋለሁ፣ በአግባቡ ሰርቷ ብዬ ስለሚያሳምን ደግሞ ደግፋቸዋለሁ። ይህንን ዛሬ አይደለም የዛሬ 10 ዓመት የተጀመረ ነው። አልሐምዱሊላ አላህ ወደፊትም እኽላስ ሰጥቶኝ በጥሩ ንያ ማገለግል አላህ ያድርገኝ። ይህን ካልኩ ዘንዳ የመጨረሻውና ማሳረገው መልእክቴ አሁንም አካውንት ተለጥፏል። አካውንቱ ላይ ሁላችንም ተባረን በቻልነው መልኩ ማስገባት አለብን፣ መርዳት አለብን። እነዚህ ሰዎች ታማሚዎች ናቸው፣ ሆስፒታል ውስጥ ነው ያሉት፣ ቤተሰቦቻቸው አይችሉም። ስለዚህ ድጋፍ ማድረግ አለብን። የሸሂድ ቤተሰቦችንም እንረዳለን። ከዛ በመለስ ደግሞ በቀጣይ ጅሙዓዎችም ደግሞ የሚቀጥሉ ጅሙዓዎች ላይ ሰው እንዳይመታብን፣ ሙስሊሞች እንዳይሞቱብን ተቀዳሚ ተግባሩ መጅሊሱ እንዲወጣ ግፊት እናደርጋለን። አሁንም ከፊት የሚመጡ ሰዎች ሀሳባቸውን የሚገልጹ ሰዎች በተለይ ደግሞ ኃላፊነት የተሰጣቸው ሰዎች ከመናገራቸው በፊት አንድ ጊዜ አይደለም 10 ጊዜ እንዲያስቡ እንዲያስተነትኑ ግፊት እናደርግባቸዋለን፣ ጥያቄ እንጠይቃቸዋለን። ምክንያቱም እነሱ የሚናገሩት ነገር ስለሚመነዘር ይህ ነው የምለው። አሁንም ቢሆን ተቋማችን ዋጋ የተከፈለበት ተቋም ነው። ይህንን ተቋም ሰዎቹ እዛ ጋር የተቀመጡ ሰዎች ችግር ያለባቸውን ሰዎች እየመነጠርን እየታገልን ተቋማችን እያጠናከርን እንቀጥላለን። ይሄ ምንም ጥርጥር የለውም። ይሄ መጅሊስ ዝም ብሎ ማንም ካድሬ አምጥቶ ቁጭ ያለበት ሳይሆን እኛ በምንፈልጋቸው አገሪቱ ውስጥ አሉ የተባሉ ዑለሞቻችን ተሰብስበው እገሌ ይሆናል ብለው ያደረጓቸው እንጂ እንደ እስከዛሬው መንግስት በጓሮ ብር አምጥቶ እገሌ የሚባለው ይቀመጥ ብሎ ያስቀመጠው አይደለም። ያንን ውስጥ ስንታገል የነበረው እነዚህን ሰዎች የክፍለ ሀገር መጅሊሶች ከተለያዩ የአገሪቱ ክፍሎች ያሉ አካላቶች ተሰብስበው እገሌ መሆን ይሻለኛል ብለው ዑለሞቻችን ኡስታዞቻችን መርጠዋል። ሰሚዕና ዋጦና ብለው እንታዘዛለን። ይሄ ምንም ጥርጥር የለውም። አንተ ዛሬ መጥተህ እዛ መጅሊስ ውስጥ ያሉትን ሰዎች የዘር ሀረጋቸውን እያየህ እገሌ እንደዚህ ነው እገሌ ኦነግ ነው እዚህ ምናምን ብትለኝ አልሰማም። የሚሰማ ጅላንፎና ጅል ካገኘ ተናገር። ትናንትናም ቢሆን ሀጅ ዑመርን
سنتاجل ويمساتشو ميموتون عكاراتوش تكالا لاتشو يال سنن بهاجو مرسيت سباسبوتن سوش كزرباتشالو يزرمان نتاشونا لجن لنين مانفلجم لنين فلجم من يرجلين زرونا يالو نير فتركوت الله سامر يسرون سو ورمونا سلتين هبراجين هبلين همارانا همنا بابانين من لارج من تكم لامتا من اللي جمرلت من اللي كان مسلت سلازين ياتبلاتشن كزي راديس يراك جيك بتا ميراكنو الله يطبق اندزي يالون يزرارون كوست غبطو كما واشت كزاوچ كن شيخ ابراهيم توفا علو تقمطوان سراچو ندمغمالن بتككل قالصرو شيخ بتككل سوال علمروم سلازي غبايون طيقونا لغبايو ريبورت اقربو غبايو يغمغموت نلاچوان كزاس غبايو كوتش بلو غمغمو عايش ابراهيم ستاتاچون يارمال يكتلو بلو قال يكتلان غبايتنيو نو يميمران اساچو بيچ ارلوم ليلونم شامير موسى مونه ليلو زي تكمتو يا اديس ابا مجلس مونه يتلايو يا حلفي مسلطان يتكمتو اكراتوچ يا استادر سراتنيوچو سيقرو ميشوموت بغبايون يا استادر سراتنيو نو دغمو اغاز دغاف سچي يا استادر سراتنيو نو چگر كاللبت بمرجا يزن بيروچو يدن ني سو يي چگر آل سلازي يي چگر اندي قرف على درگاچوم ተቋሙን እየመራችሁ ስካለ ድረስ ይሄ ሰው ይሄን ጥፋት ሲያጠፋ የት ነበራችሁ ብለን ሐላፊዎችን ጠይቀን እንዲገመግም እናደርጋለን ከቦታው ዞር እንዲልናርጋለን ከዛው እጭ ግን በሆይ ሆይታ መልሱ ምን ነቀንቀበትና የተለየ ተልኮ ያላቸውን አካላቶች ሰምተን አብረን ሆሆይ የምንልበት ምክንያት አይኖርም ይሄ የኔ ሐሳብ ነው ሌሎቻችሁም የራሳችሁን ሐሳብ አላችሁ ሐሳባችንን በጨዋ ደንብ ልለዋውጣለን ከቻልክ መልእክት አለኝ ወንድም ያስገባኝ ይላል ናውራት አንድ ሰው ከቻልኩ ላስገባ እችላለሁ በትክክል ጨዋ የሆነ ሐሳብ ማስገባ ከሆነ ማለት ነው እሺ ዘመን አው ዘመን አለ እሱ ላስገባው እሺ ሰላም አለይኩም ይስማላ አብዲ አብዲ ዘመን አስገባ ይብላል እስኪ ዘመን አስገብቼ ነበር ኦኬ ብዬ ፍቃድ ሰጥቼ ነበር እሺ እሱ ሂዷል መስለኛል ሐሳብ ካለው ዘመን ላስገባ እችላለሁኝ ኮንዲሽን እሺ ተመልሶ መጣ ነው ንጉስ እሺ ንጉስ የምትባለው ግን አስኪ ምንድን ነው ሐሳብ እሺ ንጉስ ግባ ሰላም ነው ማታ ሰርሁ እሺ ወዳጆች ይሄ ነው እንግዲህ መናልባት ሐሳብ አለ የሚሉ ታካላቶች ዘመንም ዘመን እስኪ ጻፍ እስኪ አለ ገብታል አብዱ ሐሳብ ካለ አስገባለሁ እሽየታ ይኛርለም ወዳጆች ቤተሰቦች እንግዲህ አላህ Subhanahu Wa Ta'ala ኸይሩን ነገር ያምጣልን አላህ Subhanahu Wa Ta'ala ሁላችንም አንድ ያድርገን ካንድነት ነውና ድል የሚገኘው ካንድነት ነውና ኸይር የሚገኘው አላህ Subhanahu Wa Ta'ala ክፍተቶቻችን ችግሮቻችን ወደ ላይ ከክራሳችን ላይ አርቆ አንድነታችንን ያስፈነልን ኢንሻአላህ በዙሪያችን ያንጃበቡ እኛ ሊያጠፉን የሚፈልጉ ነገር ግን ደግሞ አላህ Subhanahu Wa Ta'ala የማይፈሩ ሰዎችን ዞሮ ዞሮ የሚያቆልቡናቸውን አላህ Subhanahu Wa Ta'ala ነው ጉልበትም ኃይልም ያለው አላህ ጋር ነው ስለዚህ አላህ Subhanahu Wa Ta'ala በቂያችን ነው አላህ ይነስረን አላህ Subhanahu Wa Ta'ala ከዚህ ችግር ያውጣን ጥላቶቻችንን አላህ ያንሳልን ይልኩኝ የዛሬውን ፕሮግራሜን ጨርሳለሁ እንግዲህ እዚህ ላይ ያላግባብ የጻፉ ሰዎችን አሁን በቀጥታ ገብቼ ለቅሜ አሰናብታለሁኝ ከብሎክ ሌሎቻችሁ ጋር ወዳጅነታችን ይቀጥላል መልእክቶችን ሐሳቦችን እየመጣው አስተላልፋለሁ ያመናችሁበት ከሆነ ይሄ ሐሳብ ጥሩ ነው ብላችሁም ትሩ ከሆነ ሼር አድርጉ ለሌሎች ማድረሱልኝ አላህ Subhanahu Wa Ta'ala የምትሰሙን ልጆቻችን ይማርልን የታመሙትን ደግሞ አላህ አፍያቸውን ይመልስላቸው ብላ